የሰሞኑን የማህበራዊ ሚዲያ መነጋገሪያ ባ ህይወት መስፍን ህይወት መስፍን ትባላለች ኑሮዋን በሀገረ ጣሊያን ቬኔዚያ ከተማ ነው ያደረገችው የማህበራዊ ሚዲያ በተለይም በቲክቶክ የተለያዩ ተግባራትን ስታከናውን የሚያስመለክቱ ፎቶዎች እና ቪዲዮዎች ለተከታዮቿ ብዙ ጊዜ ታጋራለች የእስከዛሬዎቹ ላይ እምብዛም ወይም የተለየ የተባለና ለሰዎች የመነጋገሪያ ርዕሰ ጉዳይ ሊሆን የሚችል ይዘት ብዛም አልነበራት አሁን ግን ነገሮች ተቀይረዋል የሰሞኑን የማህበራዊ ሚዲያ በተለይም ቲክቶክ ላይ ትልቅ አጀንዳ ሆናለች እንዴት ናችልን የተከበራችሁ ተመልካቾቻችን ይህንን ወሬ ልነግራችሁ ከፊታችሁ ተሰይመናል አብራችሁን እንድትቆዩ በአክብሮት እንጋብዛለን ነገሩ እንዲህ ነው ባለፈው ሳምንት መጨረሻና በዚኛው በያዝነው ሳምንት መጀመሪያ ጉዳዮቹ ይበልጥ እየተካረሩና እየከረሩ መጥተዋል የሰሞኑን አጀንዳ እሷ ሆናለች ህይወት መስፍን ትባላለች ህይወት መስፍን የውሃ አጣጭን አግኝቻለሁ ግራም ቀኝም አላለችም ይሁን እንጂ ጎኔን ብቻ አግኝቻለሁ እኔ ህዋኑ ልሆን እሱ ደግሞ አዳሜ ሊሆን ቃል ገብተናል ብላ የአንድ የውጭ ሀገር ሰው ምስል እሷም የተሞሸረችበትን ከሁለት የቤተሰቡ አባላት ውሾቻቸው ጋር ፎቶዋን በማህበራዊ ትስስር ገጻቸው አጋሩ ይህንም ተከትሎ የተለያዩ ሐሳቦች አንዴ ከዚህ አንዴ ከዛ ሲነሱበት ስንሰማ ቆይተናል ታዲያ ይህ የውጭ ሀገር ሰው ማይክል ላምባ ይባላል በማህበራዊ ሚዲያ በርከት ያሉ ተከታዮች አፍርቷል ታዲያ የውጭ ሀገር ሰው ማግባት ምን አዲስ ያደርገዋል ምንም ምነው መልሱ ነገሩ ወዲህ ነው የልብ ወዳጇ ሁለት እጆቹን ያጣ መሆኑ ነው ከዛም ባሻገር ይሄንን ነገር እንዴት አድርጋና በምን አስባ ነው የሚለው የማህበራዊ ሚዲያው ትኩስ አጀንዳ ሆኗል አብሮት የተነሳው ጥያቄ በእውነት ከፍቅር የመነጨ ነው አሊያስ ሀብትና ንብረት ሄድ ሲልም የዜግነት ጉዳይ አሳስቧት ነው የሚሉ ድምፆች ከአንድ ጎራ ሲሰሙ የለም የለም ፍቅርና ድንኳን የትም ይተከላል አፍቅራው ቢሆንስ ለምን ደግ ደጉን አታስቡም ለምን መልካም መልካሙ አይታያችሁም የሚሉ ደግሞ በአንድኛው ጎራ ሆነው ጉዳዩን ወዲና ወዲያ እያረጉት ይገኛሉ ህይወት የሰርግ ምስሎቿን ከማጋረቷ በፊት የነበሩ ፎቶዎችን የባለቤቷን ማይክል ላንዛን ሁለንተና የሚያመላክቱ ፎቶዎች አልነበሩ ይህም የማህበራዊ ሚዲያው ታፍርበት ስለነበረ ነው የሚለውን ጥያቄ እንዲያጭር እንጨት አቀብሎታል በሌላኛው መልኩ ደግሞ ሆነ ብላ አድርጋ ባይሆን ሆነ ብላ አድርጋው ላይሆን ይችላል ለምንድነው ደግ ደጉም የማይታያቸው አረተው እናንተ ሰዎች የሚሉ ደግሞ በሌላኛው ጎራ ሆነው ጉዳዩን እያራከቡት ይገኛሉ ታዲያ ይህንን ነገር ስናነሳ በሁለት ጎራ ሆነው አይ ለጥቅምና ለሀብት ብሎም ደግሞ ለወረቀት የተጋቡት ወይም ደግሞ ከሱ ጋር ይገናኛል የሚሉ ሰዎች በአንደኛው ጎራ በሌላኛው መልኩ ደግሞ ፍቅር ሊሆን ይችላል እያሉ የሚያነሱ አሉ ይህንን እዛዋ ቆይተን በአለማችን ላይ አሁን ድረስ በአስገራሚነታቸው የምናነሳቸው በርካታ ሊታመኑ የማይችሉ ብሎም ደግሞ ከማመን አለማመን የሚቀርባቸው የፍቅር ታሪኮች አሉ ታዲያ ከነሱ የፍቅር ታሪኮች መካከል አንዱ ቢሆንስ ብለው የሚሰነዝሩም አልታጡም በዓለማችን ላይ አሁን ድረስ በአስገራሚነታቸው የምናነሳቸው በርካታ ሊታመኑ ብቻ ሳይሆን ለማመን እንኳን ፍንጭ ማናሳይባቸው የፍቅር ታሪኮች ሆነዋል እንዲሁም ብዙዎች እንግዳ ከመሆኑ የተነሳ ከማመን ይልቅ አለማመን የሚቀልባቸው ፊልምና ቲያትር ላይ ብቻ ያሉ ናቸው የሚባሉ መኖራቸውንም አንዘነጋም። ፍቅር አይነቱ ብዙ ነው ፍቅር ምንም አያረገው አለ ብለን ልናነሳ እንችላል ህይወት ህይወቷን ቀጥላለች ህይወት መስፍን የባለቤቷን የማይክል ላንሳን ብቻ ሳይሆን የጋራ ይሁን አሊያም የባለቤቷ የብቻው ልጅ ከአራት ዓመት የማያንስ ልጅ ፎቶ ተነስታ በማህበራዊ ሚዲያው ላይ አጋርታለች ታዲያ እህታችን ህይወት መስፍን ፍቅርና ድንኳን የትም ይተከላል የሚለውን አስባ ይሆን አሊያም የተለያዩ ጥቅሞችን ፍለጋ ከሲ ሰው ጋር ጋብቻ የፈጸመችው የሚለውን እሷና ጊዜ ብቻ የሚመልሱት ጥያቄ ይመስለናል ታዲያ ክቡራን ተመልካቾቻችን ይህንን ዝግጅት የምትታደሙ ሁላችሁ ምን ትላላችሁ የእናንተ ሀሳብ የቱ ጋር ነው ፍቅር ወሰን አልባ ነው ምንስ ያግደዋል እያላችሁ ነው ወይንስ የለም የለም ምን ሲደረግ ሌላ ምክንያት ይኖራታል እያላችሁ ነው በጨዋ ደንብ ሀሳባችሁን አጋሩን ሰላም ለሁላችን ሰላም ህይወት የሰርግ ምስሎቿን ከማጋረቷ በፊት የነበሩ ፎቶዎችን የባለቤቷን ማይክል ላንዛን ሁለንተና የሚያመላክቱ ፎቶዎች አልነበሩ ይህም የማህበራዊ ሚዲያው ታፍርበት ስለነበረ ነው የሚለውን ጥያቄ እንዲያጭር እንጨት አቀብሎታል በሌላኛው መልኩ ደግሞ ሆነ ብላ አድርጋው ባይሆን ሆነ ብላ አድርጋው ላይሆን ይችላል ለምንድነው ደግ ደጉም ማይታያቸው አረተው እናንተ ሰዎች የሚሉ ደግሞ በሌላኛው ጎራ ሆነው ጉዳዩን እያራገቡት ይገኛሉ ታዲያ ይህንን ነገር ስናነሳ በሁለት ጎራ ሆነው አይ ለጥቅምና ለሀብት ብሎም ደግሞ ለወረቀት በያዝ ነው ሳምንት መጀመሪያ ጉዳዮቹ ይበልጥ እየተካረሩና እየከረሩ መጥተዋል የሰሞኑን አጀንዳ እሷ ሆናለች ህይወት መስፍን ትባላለች ህይወት መስፍን የውሃ አጣጨን አግኝቻለሁ ግራም ቀኝም አላለችም ይሁን እንጂ ጎኔን ብቻ ግንቻለው እኔ ሕዋኑ ልሆን እሱ ደግሞ አዳሜ ሊሆን ቃል ገብተናል ብላ የአንድ የውጭ አገር ሰው ምስል እሷም የተሞሸረችበትን ከሁለት የቤተሰቡ አባላት ውሾቻቸው ጋር ፎቶዋን በማኅበራዊ ትስስር ገጻቸው አጋሩ ይህንም ተከትሎ የተለያዩ ሐሳቦች አንዴ ከዚህ አንዴ ከዛ ሲነሱበት ስንሰማ ቆይተናል ታዲያ ይህ የውጭ አገር ሰው ማይክል ላምባ ይባላል በማኅበራዊ ሚዲያ በርከት ያሉ ተከታዮች አፍርቷል ታዲያ የውጭ አገር ሰው ማግባት ምን አዲስ ያደርገዋል ምንም ምነው መልሱ ነገሩ ወዲህ ነው የልብ ወዳጇ ሁለት እጆቹን ያጣ መሆኑ ነው ከዛም ባሻገር ይሄንን ነገር እንዴት አድርጋና በምን አስባ ነው የሚለው የማህበራዊ ሚዲያው ትኩስ አጀንዳ ሆኗል አብሮት የተነሳው ጥያቄ በእውነት ከፍቅር የመነጨ ነው አሊያስ ሀብትና ንብረት ሄድ ሲልም የዜግነት ጉዳይ አሳስቧት ነው የሚሉ ድምፆች ከአንድ ጎራ ሲሰሙ የለም የለም ፍቅርና ድንኳን የትም ይተከላል አፍቅራው ቢሆንስ ለምን ደግ ደጉን አታስቡም ለምን መልካም መልካሙ አይታያችሁም የሚሉ ደግሞ በአንደኛው ጎራ ሆነው ጉዳዩን ወዲና ወዲያ እያረጉት ይገኛሉ